እሺ እንዴት ናችሁ? አሁን የምናየው ሲ ኦር ሲ ፕላስ ፕላስ ኮዲንግ የምንጽፍበትን ኮምፓይለር ነው የምናየው። መጠቀም ያሰብኩት ኮድ ብሎክ ነው። ኮድ ብሎክ በጣም ቀላል ለኢንስታሌሽንም ለአጠቃቀምም እጅግ በጣም ቀላል የሆነ ወይ ነው። ሶ ስፔሻሊ ቢግነር ስለሆናችሁ ይሄን ብትጠቀሙ፣ ብዙ ዩኒቨርሲቲዎች ላይም ይሄንን ነው የሚጠቀሙት። እሱን እንጭናለን፣ ዳውንሎድ እናደርጋለን። ሶ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ዳውንሎድ ማድረግ ትችላላችሁ። እኔ ኦልሬዲ ዳውንሎድ አድርጌያለሁ። ሌት ሚ ሶስትን እየጫንኩ ነው ማለት ነው። ኔክስት በጣም ቀላል ና ጫጫኑ ጀስት ኤኒ ኖርማል ሶፍትዌር እንደምንጭነው ኔክስት እያደረግን እዚህ ኮድ ብሎክስ አሁን ኮምፒውተር ላይ ተጭኗል ማለት ነው።